የጎደሉትን በመሙላት ይህንን ጥያቄ መልሱ ተብለናል። 63 ሲደመር 427 ነው ጥያቄው። እንግዲህ አሁን ይህን ጥያቄ የምንመልሰው ቁጥሮቹን በማቃለል ነው። አሁን 63 ሲደመር 427 ስንል እነዚህ ከባድ ቁጥሮች ይመስላሉ አይደለ? 63 ሲደመር 427። ስለዚህ በቀላሉ እንድንሰራው እነዚህን ቁጥሮች ማቃለል አለብኝ። እንዴት ብዬ ነው ማቃለለው? ከአንዱ ወስጄ ወደ ሌላው በመክተት ማለት ነው። አያችሁት አይደለ? ለምሳሌ አሁን 63 አለን። አሁን እቺን 63 እዚች ጋር ያለችውን 3 ወስጄ ወደ 60 በቀይራት፣ ያቺን 3 ደግሞ 427 ላይ ብጨምራት ይቀልልኛል ማለት ነው። ይወሰርኩትን ያው አንዱ ላይ 3 ሌላው ላይ መጨመር አለብኝ ማለት ነው አይደለ? ከዛ ቀስ በቀስ ይሄንን ሁሉ እየሞላው ወደ መልሴ ይሄ ደርሳለሁ ማለት ነው። አሁን እዚች ጋር 63 አለችኝ። 63 ሲደመር 427 ይሄ ማለት 60 ሲደመር የሆነ ቁጥር ሲደመር 427 ማለት ነው። እቺ 63ን ለማምጣት 60 ሲደመር የሆነ ቁጥር ይሆናል። እቺ 63 ማለት ነው። የቀድሞው 427 ግን እንደገና አለች። ስለዚህ 60 ሲደመር ምንድነው 63 የሚሰጠን? 3 አይደለ? ስለዚህ 60 ሲደመር 3 አሁንም ያቺን 3 ወደ 427 ነው መጨመር ያለብኝ ማለት ነው። ስለዚህ እንደቀደሙ 60 ሲደመር 3 አድርግና ቅንፈዋ ገና አሁን ቦታዋን ቀይራለች። 3 ሲደመር 427 ነው ማድረግ ያለብኝ። ይቺን 3 ማለት ነው የቀደመዋን 3 ወደ 427 ወሰድኳት። ከዛ 63 ደግሞ ወደ 60 ተቀየረች። ስለዚህ አሁን 3 ሲደመር 427 430 ይሆናል። ቀላል ነው አይደለ? ከዛ በቀላሉ 60 ሲደመር 430 ደግሞ ምን ይሆናል? 3 አስሮች ሲደመር 6 አስሮች ይሆንና 490 ይመጣልኛል ማለት ነው። ገባችሁ አይደለ? ይሄንን አሁን ሌላ ጥያቄ እንስራ። አሁን ደግሞ ጥያቄው 275 ሲደመር 595 ነው። ስለዚህ አያችሁ እንደቀደሙ ቁጥሮቹን በማቃለል አንዷ ላይ ወሰርኩትን ሌላዋ ላይ በመክተት ይሄንን ጥያቄ እሰራለሁ። 275 ወደ 270 ተለውጧል አይደል? 270 ሲደመር የሆነ ቁጥር፣ ያ ቁጥር ምንድነው? 5 አይደለ? ስለዚህ አሁን የቀድሞዋን ደግሞ 595 እዚች ጋር አወርዳታለሁ ማለት ነው። አሁን አያችሁ የቅንፉን ቦታ መቀየር ይችላልው። ስለዚህ አሁን 275 ሲደመር 595 የምትለዋን ያቺን 5 በመለየት እና ከማለት ከ275 ላይ በማውጣት ምን ላይ ከታታለው ማለት ነው? እቺን 5 ማለት ነው። 595 ላይ እከታታለው ማለት ነው። ስለዚህ አሁን 5 እዚች ጋር ልጻፍና ቅንፋ ውስጥ ስላሉ 5 ሲደመር 595 ሲደመር 270 ይሆናል። ስለዚህ 5 ሲደመር 595 ስንት ነው? 600። አሁን አላቃለልልኝም ይሄ? አሁን እኮ ይቀረኝ ምንድን ነው? 600 ሲደመር 270 ነው ይቀረኝ። ስለዚህ መልሱ ምንድን ነው? 870 አይደለ? 200ዎች ሲደመር 600ዎች 800ዎች ይሰጠኝና 870 ይሆናል ማለት ነው መልሱ። አሁን ደግሞ የጎደለውን ቁጥር ሙሉ ይለናል። ስለዚህ 51 ሲደመር 83 ከየሆነ ቁጥር ሲደመር 84 ጋር እኩል ነው ይለናል ይሄ። ስለዚህ አሁን 83 ወደ ምን ተለውጣለች? ወደ 84። ስለዚህ ከ51 ላይ አንድን መቀነስ አለብን ማለት ነው። ስለዚህ 50 ይሆናል ማለት ነው የጎደለው ቁጥር። ስለዚህ 50 ሲደመር 84 እና 50 ሲደመር 84 እና የቀድሞ 51 ሲደመር 83 አንድ አይነት ቁጥር አንድ አይነት ድምር ነው የሚሰጠን ማለት ነው። አሁን ያደረግነው ገብቷችኋል አይደለ? 50 ሲደመር 84 ስንል ምንድን ነው ያደረግነው? 83 ሲደመር 1 ነው ያደረግነው አይደለ? ስለዚህ 83 ወደ 84 ተለወጠ። ከዛ ይሄንን ቁጥር ሰጠን፣ 84ን ሰጠን። 51 ላይ ደግሞ 1 መቀነስ አለብን። 51 ሲቀነስ 1 ደግሞ 50 ነው። ስለዚህ ይሄ በጣም አቃሎልናል ማለት ነው። እቺ 83 ወደ ምን ተለወጠች? ወደ 84። እቺ 51 ደግሞ ወደ ምን ተለወጠች? ወደ 50።
ስለዚህ አንዱ ላይ ስንጨምር ሌላው ላይ መቀነስ የግድ ነው ማለት ነው። እና ይሄ አቃሎልናል። አሁን ወደሚቀጥለው ጥያቄያችን እንሂድ። 138 ሲደመር 710 ከምን ጋር እኩል ነው? ከሆነ ቁጥር ያልታወቀ ቁጥር ሲደመር 700 አሁን 710ን ወደ 700 ለውጦታል አይደለ? ስለዚህ 10 ነው የቀነሰው ማለት ነው። ስለዚህ ከ ይሄ 138 ላይ ደግሞ 10 መጨመር አለብን። ለምን ቀድም 10 ቀንሰናልላ? ስለዚህ 138 ሲደመር 10 148 ይሆናል ማለት ነው። ስለዚህ አሁን ይሄንን በቀላሉ መመለስ እችላለሁ። 148 ሲደመር 700 ያው 848 ነው። ይሄንን በቀላሉ ለመመለስ አያቅተኝም። የቀድሙ ግን ከባድ ነበር።